አንዱን ነገር ወላሂ ተተነው አንድ ቀን የው መማ እንመጣልና መሞት አይደለም ወንድሞቼ ቁም ነገሩ መሞት አይደለም كل نفس ذائقه الموت وانما توفون اجوركم يوم القيامه فمن زهزها عن النار وادخل الجنه فقد فاز وما الحياه الدنيا الا متاع الغرور نفسي تبالج كله ሞትን ትቀምሳለች ነገር ግን የሞተ ሰው ሁሉ ተሳካለት ሰዎች እንደሚሉ ተገላገለ ነው አይደለም ብዙ ጥያቄ አለ የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረውና እድለኛ ብሎ ማለት فمن زهزها عن النار وادخل الجنه فقد فاز الله كجهنم نساوت توت ጀነትን የሰጠው ሰው الله زند እድለኛ ማለት ይሄ ነው እነተኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ ሁላችንም والله ራሳችንን እንፈትሽና ይሄ አጀላችን መቼ ነውና ይሄ አጀላችን መቼ ነውና من علامة الساعة كقيامة ملكت الموت الفجاء دنگتنيا موت مبزاتونو زاري وندموچي منور منورن ممميت اسكي اتصلان درس من نيايو نگر بتام اسكيامي هونوال ظلم بستوال دم يسو لج دم اندغورف يوردنو تملكتو ولگا غوندر بتلي اي بوتالاي የሰው ልጅ ደም እየፈሰሰ ነው ዛሬም እኛ እንስቃለን ዛሬም ብዙ ፕሮጀክት አለን ዛሬም አኺራን ረስተናል ዛሬም እርስ በርስ እንባላለን ዛሬም በመጅሊስ ወንበር እንባላለን ዛሬም እርስ በርስ እንቀሳሰራለን ዛሬም ወንድሞቻችንን በትንሽ አይነናለን መቼ ነው ምንማረው ከቁርአን በላይ ምንድነው የሚያስተምረን ከሞት በላይ ምንድነው የሚያስተምረን በዚህ ቅሰቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجاره او اشد قسوه ልባችሁ ደረቀ ይለናል አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል ከተራራ ላይ ተንከባለው ይወድቃል የሰው ልጅ ቀልብ በወንጀል ደርቋልና ስለዚህ ወንድሞቼ ቀስ ብለን እስኪ ራሳችንን እንፈትሽን حاسبوا انفسكم قبل ان تحاسبوا وزنوها قبل ان توزنوا ስራችንን ዛሬ እንገምግም እነት ምን ሰራው አሊሙ ዱዓቱ ትላልቅ ቦታ ላይ ያለን ሰዎች እነት ለአላህ ብለን ነው ምን ሰራው ወይስ يوم القيامه ምናልባት جهنم ይለከሰው በእኛ ይሆን ተራው ማህበርስ እየተከተለ ያለው ምንድነው እውነት ዲንን ከፍ ለማድረግ ነው ወይ ብሔራችንን ከፍ ለማድረግ ኪሳችንን ከፍ ለማድረግ ኡማውም እናባለው ኡማውም እናበጣብጠው እውነት የዲን ፍቅር ኖሮን ነው ወይስ ሌላ ጥቅማ ጥቅም እንፈልጋ ነው ጥቅማ ጥቅም والله يفلق بك كماج ولو كنتم في بروج مشيده يوم ما تمطالح ذي ቦታ ላይና እዚ ቦታ ላይ የማይመጣ ሰው የለም እድለኛ ማለት እዚ ቦታ ላይ ከመምጣቱ በፊት ራሱን ቆም ብሎ ማሰብ ነው ወንድሞቼ የሰው ልጅ ቁርአን ስለ ክብር ሲያወራ ስላንተ ዘር ክብር አላወራም ስላንተ እምነት ክብር አላወራም የመጀመሪያ ክብር ያወራው ولقد كرمنا بني ادم የሰው ልጅ ሰው በመሆን ክብር አለው ዛሬ ሰው በሃይማኖቱ እየተገደለ ነው ዛሬ ሰው በዘሩ እየተገደለ ነው እኔ ኦሮሞ ሆኜ ልወለድ ብያልተወለድኩም አማራ ሆኜ ልብልወለድ ብያልተወለድኩምና ወንድሞቼ ቀልባችን ሊደነግጥ ይገባልና እንደዚህ በክብር መቀበር والله እድሉን ላናገኝ እንችላለንና ብዙ ሰዎች በየቦታው ደማቸው ደመከልብ ይሆነ ነው የኛ አቂባ የኛ ኻቲማ ምን እንደሚሆን ስለማናቅ እባካቹ ይሄ እየፈሰሰ ያለው ደም ጎርፎ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን መራአ منكم المنكر መጥፎን ነገር ያየ ሰው ከቻለ በእጁ ይታገል ከቻለ በመላሱ ይናገር ካልቻለ በቀልቡ ይጥራ ዛሬ አንተ ቤት ስላልገባ ያንተ አካባቢ ምንም ስላልሆነ ቁጭ ብለህ ምትስከ ሆነ والله ነገ ጀዛኡን ታገኛለ ዛሊሞች ማንንም ይሁን የትኛውም ዘር ላይ ይሁን የትኛውም እምነት ላይ ይደበቅ ወማ للظالمين من انصار ለበደለኞች
ረዳት የላቸውም። አላህም አይረዳቸውም። ፍጡሩም አይረዳቸውም። እነዚህ ሰው ያልሆኑ ከሰው በታች የረከሱ ሰዎች ሰው ናቸው ብለን እንኳን ለነሱ ስያሜ መስጠት ልንጠየፍ ይገባል። እባካችሁ የተዘለሙ ሰዎችን አላህ በደላቸውን አላህ ዱዓቸው እንዲሰማ ለሊት ተነስተን ዱዓ እናድርግ። እዚህ መሃል ብዙ የአላህ ባሮች አላችሁ። ተተጃፋ ጁኑብሁም አኒል መዳጂዒ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን። ዛሊሞች ላይ ለሊት ተነሳችሁ ዱዓ አድርጉ። እነዚህ ዛሊሞች ማንም ይሁን መሪ ይሁን ተመሪ ይሁን ያንተ ጎሳ ይሁን የከሌ ጎሳ ይሁን በደለኞችን ሁላችንም በአንድ ቃል አላህ ከምድር ገጽ እንዲያጠፋቸው ዱዓ ልናደርግ ይገባል። ሁላችንም በዚህ ሞት ልንመከር ይገባል። አላህ የሞተውን ወንድማችን አላህ የጀነት አላህ ያድርጉ። አላሁመ ግፊር ለሁ ወርሐምሁ ወወሲዕ ሙድኸለሁ ወግሲልሁ ቢልማኢ ወልሰልጅ ወልበረድ ወነቅህ ሚነ ዙኑብ ከማ ዩነቁ ሰውቡ ልአብየዱ ሚነ ደነስ። አላሁመ አብዲል ለሁ ዳረን ኸይረ ሚን ዳሪህ ወአህለን ኸይረ ሚን አህሊህ። አላሁመ ርሐምና ኢዛ ሲርና ኢላ ማ ሳሩ ኢለይ ተሕተ ልጀናድል ወቱራቢ ወሕደና። አላሁመ ላ ተጅዓል ዱንያ አክበረ ሀሚ ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احقن دماء الأبرياء في كل مكان. اللهم انتقم للمسلمين في كل مكان خاصة في ولقة. اللهم عليك بالظالمين، اللهم عليك بالمجرمين، اللهم طال ليل الظالمين، اللهم طال ليل الجبابرة، اللهم عظمتك فوق عظمتهم، اللهم قدرتك فوق قدرتهم، اللهم أرينا فيهم عجائب قدرتك، عجائب قدرتك يا كاسر الكياسرة ويا مهلك الفرائنة. اللهم اكسر كرسي الظالمين، اللهم اكسر كرسي المجرمين، اللهم اكسر كرسي المجرمين، اللهم أرسل عليهم ريح عاد وصيحة ثمود وطوفان قوم لوط. اللهم أرسل عليهم طيرا عبابيل ترميهم بحجارة من سجيل فاجعلهم كأس مأكول. إلهنا إلى من تكلنا؟ إلى عدو يتجهمنا أم إلى بعيد ملكته عمرنا؟ إن لم يكن علينا سخطك فلا نبالي ولكن عافيتك هي أوسع لنا. اللهم عليك ربنا بحسن الختام، اللهم عليك ربنا بحسن الختام. اللهم اجعل آخر كلامنا من الدنيا لا إله إلا الله محمد رسول الله، وتوفنا وأنت راض عنا غير غضبان. يا مقلب القلوب ثبت قلوبنا على دينك، يا مصرف الأمور صرف أمورنا على طاعتك. اللهم انتقم للمظلومين، اللهم انتقم للمظلومين. اللهم هؤلاء الضعفاء ليس لهم قوة إلا هذا الدعاء. اللهم هؤلاء الجبابرة، هؤلاء الظالمين قد اعتمدوا على قوتهم، قد اعتمدوا على كرسيهم. اللهم إنا نعتمد عليك، اللهم أنت حسبنا ونعم الوكيل. حسبنا الله وحسبنا، حسبنا الخالق من المخلوق، حسبنا الرازق من المرزوق. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا، ونعوذ بك أن نغتال من تحتنا. ربي يسر ولا تعسر عونك يا كريم. وصلى الله على نبينا محمد وعلى آله وأصحابه الأخير. السلام عليكم ورحمة الله وبركاته. ከዚህ በላይ ብዙ ዳዮች አሉ፣ ብዙ ኡስታዞች አሉ፣ ብዙ ነገር ዛሬ በዚህ ልጅ ሰበብ ልንማር የምንችልባቸው ብዙ ነገሮች አሉ። የሚያጅባችሁ ይሄ ልጅ ከተወለደበት ጊዜ ጀምሮ አሁን 18 ዓመት እስኪሞላው ድረስ አላህ የራሱን ሂክማ ተጠቅሞ ምንም ነገር የማይናገር ምንም ነገር የማይሰማ አድርጎ ነው እስካሁን ያቆየውና ዛሬ ወሰደው። ይሄው የምትሰሙት ነገር እንደ ስለሰማን ነው አይደል? ስለሰማን አይደለም ይቆጨር ስለምናገር አለ ከታ ውስጥ እየገባን ያለ ነው። እሱ ደግሞ መርጦታል እንዳይሰማ እንዳይናገር አድርጎ በዚህ መልኩ ይዞት ሄደ። ተመልከት፣ አላህ የራሱን ባሪያዎች በፈለገው ሂክማ ይወስዳል። አላበዛባችሁም፣ ነገር ግን እንደው ፈቃደኛ ከሆነ አቡበክር ሁለት ከሊማ እንዲናገር ስለፈለግኩ ነው። አንዴ ሁለት ከሊማ ብቻ ካስረዘመ አስቆመዋለሁ።